ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ላይ ስልኮቻችሁ ላይ እንዲሁም ደግሞ ኮምፒውተራችሁ ላይ ያሉትን ፋይሎች ማለትም ፎቶዎቻችሁን፣ ቪዲዮዎቻችሁን እንዲሁም ደግሞ መረጃዎቻችሁን በቀላሉ ኢንተርኔት ላይ በማስቀመጥ ከየትኛውም ቦታ ላይ ሆናችሁ አክሰስ ማድረግ እንድትችሉ የሚያስችሏችሁን እንዲሁም ደግሞ ስልካችሁ ወይም ኮምፒውተራችሁ ቢሰረቅባችሁ ወይም ደግሞ ቢጠፋባችሁ ያስቀመጣችኋቸውን ፋይሎች በቀላሉ እንድታገኙ የሚያስችሏችሁን አሪፍ የሆኑ የክላውድ ስቶሬጅ ሰርቪሶችን በዚህ ቪዲዮ ላይ አጋራችኋለሁ። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደወል ምልክቱን በመጫን ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎችን በመለቀበት ጊዜ የሚደርሷችሁ ይሆናል። ወደ ቪዲዮ እንግባ። እሺ ተመልካቾቼ፣ በመግቢያ ላይ እንደገለጽኩት የክላውድ ስቶሬጅ ሰርቪስን በመጠቀም ስልካችሁ ላይ እንዲሁም ደግሞ ኮምፒውተራችሁ ላይ ያሉትን ፋይሎች ማለትም ፎቶዎቻችሁን፣ ቪዲዮዎቻችሁን እንዲሁም ደግሞ ጠቃሚ የሆኑ መረጃዎቻችሁን በቀላሉ ከየትኛውም ቦታ ላይ ሆናችሁ አክሰስ ማድረግ ትችላላችሁ። እንዲሁም ደግሞ ስልካችሁ ወይም ደግሞ ኮምፒውተራችሁ ቢጠፋባችሁ ወይም ደግሞ ቢሰረቅባችሁ እነዚህን ፋይሎቻችሁን ሳታጡ በቀላሉ ማግኘት ትችላላችሁ። ይህን ማድረግ እንድትችሉ የሚያስችላችሁ የክላውድ ስቶሬጅ ሰርቪስ ነው። ስለዚህ ክላውድ ስቶሬጅ ምን ማለት እንደሆነ በመጀመሪያ ደረጃ እንመልከት። ክላውድ ስቶሬጅ ማለት ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ያሉትን ፋይሎች ኢንተርኔትን በመጠቀም ኦንላይን ላይ ማስቀመጥ ማለት ነው። ለምሳሌ ያክል ቤታችሁ ውስጥ ከአንድ በላይ ስልክ ወይም ደግሞ ኮምፒውተር ካላችሁ የምትጠቀሙበት ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ያለው ፋይላችሁ በሁለተኛው ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ብታስቀምጡት የመጀመሪያው የምትጠቀሙበት ስልካችሁ ቢጠፋባችሁ ወይም ደግሞ ቢሰረቅባችሁ ፋይላችሁን ከሁለተኛው ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ማግኘት ትችላላችሁ። ልክ እንደዚሁ የተለያዩ የክላውድ ስቶሬጅ ሰርቪስን የሚሰጡትን ካምፓኒዎች ይህንን ታሳቢ ማድረግ ነው ይህንን ሰርቪስ የሚሰጡት። ለምሳሌ ያክል እናንተ ሁለተኛ ስልክ ወይም ደግሞ ኮምፒውተር ላይኖራችሁ ይችላል፣ ወይም ደግሞ ያላችሁ ስልካችሁና ኮምፒውተራችሁ የፋይል የስቶሬጅ ሳይዙ ዝቅተኛ ሊሆን ይችላል። ስለዚህ እነሱ ኦንላይን ላይ ኢንተርኔት በመጠቀም የተለያዩ የኮምፒውተር ሰርቨሮችን በመጠቀም ትልልቅ የስቶሬጅ ሳይዝ ያላቸውን የኮምፒውተር ሰርቨሮችን በመጠቀም ፋይላችሁን ስቶር ያደርጉላችኋል። እናንተም ስቶር የተደረገላችሁን ፋይል በቀላሉ ከየትኛውም ቦታ ላይ ሆናችሁ ኢንተርኔትን በመጠቀም አክሰስ ማድረግ ትችላላችሁ። ስለዚህ የእናንተ ስልክ ቢጠፋባችሁ ፋይሎቻችሁን የነሱ ሰርቨር ላይ ወይም ደግሞ የነሱ የኮምፒውተር ሰርቨር ላይ ስላስቀመጣችሁት በየትኛውም ዲቫይስ ወይም ደግሞ አዲስ ስልክ ብትገዙ አዲስ ኮምፒውተር ቢኖራችሁ ወይም ደግሞ በሰዎች ስልክ ላይም ሆኖ የእናንተን ፋይል የራሳችሁን አካውንት በመጠቀም እንዲሁም ደግሞ ፓስወርዳችሁን በማስገባት ፋይላችሁን ከነሱ ሰርቨር ላይ አክሰስ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን ሰርቪስ የሚሰጡን በጣም ብዙ ካምፓኒዎች አሉ። ከነዚህ ካምፓኒዎች ውስጥ በጣም ብዙ ተጠቃሚ ያላቸውንና በጣም ተወዳጅ የሆኑትን ሁለቱን እናያለን። በመጀመሪያ ደረጃ የምናየው ጉግል ድራይቭ ይባላል። እዚህ ጋር የምትመለከቱ የጉግል ድራይቭ ዌብ አፕሊኬሽን ነው። ይህንን ዌብ አፕሊኬሽን አክሰስ ለማድረግ በስልካችሁ ወይም ደግሞ በኮምፒውተራችሁ ላይ ባለ የኢንተርኔት ብራውዘር ላይ በክሮም ሊሆን ይችላል ወይም ደግሞ በፋየርፎክስ ሊሆን ይችላል፣ በማንኛውም አይነት የኢንተርኔት ብራውዘር ላይ ገብታችሁ ሰርች ባር ላይ ጉግል ድራይቭ ብላችሁ መጻፍ በቀላሉ ይህንን ማግኘት ትችላላችሁ። ወደዚህኛው የጉግል ድራይቭ ዌብ አፕሊኬሽን ከገባችሁ በኋላ እዚህ ጋር የምታገኟቸው ሁለት በተኖች አሉ። አሁን እኛ የምንጠቀመው እዚህ ጋር ጎቱ ድራይቭ የሚለውን ነው። ጎቱ ድራይቭ የሚለውን ከነካም በኋላ ወደዚህኛው ኢንተርፌስ ይወስደናል። ነገር ግን ይህንን ጉግል ድራይቭ አክሰስ ለማድረግ በመጀመሪያ ደረጃ የጂሜል አካውንት ያስፈልጋችኋል። ምክንያቱም የጉግል ፕሮዳክት ስለሆነ የጂሜል አካውንት ግዴታ ያስፈልገናል። ስለዚህ የጂሜል አካውንታችን ካስገባን በኋላ በቀላሉ ወደዚህኛው የጉግል ድራይቭ ኢንተርፌስ ይወስደናል። የጂሜል አካውንት ግን ካላስገባችሁ ሳይን አፕ እንድታደርጉ ያደርጋችኋል። ሳይን አፕ ብላችሁ ወደዚህኛው ኢንተርፌስ ትገባላችሁ ማለት ነው። ስለዚህ እኔ ኦልሬዲ አሁን ሳይን አፕ ብዬ ገብቻለሁኝ። ልክ ለመጀመሪያ ጊዜ ስትገቡ የምታገኙት ኢንተርፌስ ይህንን ይመስላል። ልክ እንደገባችሁ እዚህ ጋር የምታገኟቸው ብዙ አማራጮች አሉ። ኢንተርፌሱ በጣም ኢዚ ነው። ማንም ሰው በቀላሉ መጠቀም እንዲችል ተደርጎ የተሰራ ነው። እዚህ ጋር ዝቅ ብለን እንደምናየው ስቶሬጁ ላይ 15 ጂቢ የሚል አለ። እዚች ጋር 15 ጂቢ 0 ባይት ነው የተጠቀምነው። ማለትም አዲስ ስለሆነ የተከፈተው ምንም ነገር አልተጠቀምንበትም። ፍሪ የሆነ 15 ጂቢ ግን አለ። ስለዚህ ጉግል ድራይቭ በነፃ 15 ጂቢ ይሰጠናል ማለት ነው። የምንፈልገውን ፎቶ፣ ቪዲዮ ሊሆን ይችላል፣ ማንኛውም አይነት ፋይል እስከ 15 ጂቢ ድረስ ማስቀመጥ እንችላለን ማለት ነው። ስለዚህ ይሄ በጣም አሪፍ የሆነ ስቶሬጅ ሳይዝ ነው። ስለዚህ በቀላሉ እኛ የምንፈልጋቸውን ነገሮች ወሳኝ የምንላቸውን ነገሮች እዚህ ላይ ማስቀመጥ እንችላለን። እንዲሁም ደግሞ ከ15 ጂቢ በላይ ደግሞ ስቶሬጅ ሳይዝ ከፈለጋችሁ አነስ ያለ ክፍያ በመፈጸም በቀላሉ ከ1 ቴራባይት እስከ 2 ቴራባይት ከዛም በላይ ማግኘት ትችላላችሁ ማለት ነው። ስለዚህ እኛ አሁን በቀላሉ 15 ጂቢያችን ላይ እንዴት አድርገን ፋይሎችን ከስልካችን ላይ ወይም ደግሞ ከኮምፒውተራችን ላይ ያሉትን ፋይሎች ወደዚህኛው ዌብ አፕሊኬሽን እንዴት አድርገን አፕሎድ አድርገን እንደምናስቀምጥ እናያለን። እዚህ ጋር እንደምትመለከቱት አዲስ ፋይል ወደዚህኛው ጉግል ድራይቭ ላይ አድ ለማድረግ ወይም ደግሞ አፕሎድ ለማድረግ እዚህ ጋር ኒው የምትላለች
ኒው የምትለውን ስንጫን ብዙ አማራጮች እናገኛለን። የጉግል ድራይቭ በጣም ወሳኝ የሆነው ጥቅሙ ምንድነው? ማንኛውም አይነት በጉግል ጋር የተገናኙ የጉግል ዶክመንቶች ሊሆኑ ይችላሉ፣ ያዘጋጃቸው ዶክመንቶች ካሉ፣ ፓወርፖይንት ካለ፣ ኤክሴል ሺት ካለ እዚህ ጋር በቀላሉ አድ ማድረግ ትችላላችሁ። ምክንያቱም እዚህ ጋር ኢንተግሬት አድርጎታል ኦልሬዲ። ስለዚህ የጉግል ዶክመንት የጻፋችኋቸው ጽሁፎች ካሏችሁ ጉግልን ዶክመንት ተጠቅማችሁ ወደዚህ አድ ማድረግ ትችላላችሁ። ኤክሴልም ያዘጋጃችሁት ካለ በቀላሉ እዚህ ላይ አድ ማድረግ ትችላላችሁ። ነገር ግን የምትፈልጉት ከስልካችሁ ወይም ደግሞ ከኮምፒውተራችሁ ላይ ከሆነ ፋይሉን አፕሎድ የምታደርጉት ምን አይነት ፋይል እንደሆነ ይጠይቃችኋል። እዚህ ጋር ኖርማል አንድ ፋይል ከሆነ እዚህ ጋር አድ ማድረግ ትችላላችሁ። በውስጡ ብዙ ፋይሎችን የያዘ ፎልደር ደግሞ ከሆነ ይህንን መምረጥ ትችላላችሁ። ለምሳሌ እኔ አሁን አንድ ፋይል አፕሎድ ማድረግ የምፈልገው፣ ስለዚህ እዚህ ጋር ያለችውን ፋይል አፕሎድ የምትለውን ይጫናል። እንደምትመለከቱት ወደ ኮምፒውተር ፋይሎች ወስዶኛል። ለምሳሌ እኔ አሁን እዚህ ጋር አድ ማድረግ የፈለኩት ኢሜጅ ነው። ስለዚህ እዚህ ጋር ያለችውን ኢሜጅ ሰሌክት አደርግለታለሁ። አሁን እንደምታዩት እዚህ ጋር አፕሎድ ማድረግ ጀምሯል። እዚህ ጋር ኢሜጁ ልክ እንደጨረሰ እናየዋለን ማለት ነው ኢሜጃችን። አሁን ኦልሬዲ ጨርሷል። ስለዚህ ኢሜጃችንን ስልካችን ላይ ሊሆን ይችላል ወይም ኮምፒውተራችን ላይ ያለን ኢሜጅ ወደዚህኛው የክላውድ ስቶሬጅ ላይ ሴቭ አድርገናል ማለት ነው። ስለዚህ ኢሜጃችን ከስልካችን ወይም ደግሞ ከኮምፒውተራችን ቢጠፋብንም ይህንን ኢሜጅ አናጣውም ማለት ነው። ለምሳሌ ስልክና እንደምታዩት አሁን ኢሜጄ ኦልሬዲ ሴቭ አድርጌዋለሁ ክላውድ ላይ። ስለዚህ ከኮምፒውተሬ ላይ ወይም ደግሞ ከስልኬ ላይ ያ ፎቶ ቢጠፋብኝም ይህንን ፎቶ በቀላሉ እዚህ ጋር መጥቼ በማንኛውም ኮምፒውተር የትም ቦታ ላይ ሆኜ አክሰስ ማድረግ እችላለሁ። ስለዚህ ዋነኛ ጥቅሙ የዚህ የጉግል ድራይቭ አንደኛ ካሉት አሪፍ ከሚባሉት የክላውድ ስቶሬጆች ውስጥ አንዱ የሚያደርገው የስቶሬጅ ሳይዙ 15 ጂቢ ነው። በጣም ተመራጭ ያደርገዋል። ከዛም በተጨማሪ ደግሞ በጣም ኢዚ የሆነ ኢንተርፌስ ነው ያለው። እንደምትመለከቱት ማንኛውም ሰው በቀላሉ መጠቀም ይችላል። ለሰዎች ሼር ማድረግ ከፈለጋችሁም ደግሞ እዚህ ጋር ያለውን ኢሜጅ ለሰዎች በቀላሉ ሊንክ ጀነሬት አድርጎ ሼር ያደርግላቸዋል። እዚህ ጋር እንደምታዩት ሼር የሚል አይከን አለ። ይህንን በመጫን በቀላሉ ለሰዎች የምንፈልገውን አይነት ፋይል ሼር ማድረግ እንችላለን። እዚህ ጋር እንደምታዩት አሁን ይሄኛው የኔ ነው። ስለዚህ ለሰዎች ሼር ማድረግ ከፈለኩኝ ሪስትሪክትድ ነው፣ ማንንም ሰው አክሰስ ማድረግ አይችልም። ነገር ግን እዚህ ጋር ያለችውን ኦፕሽን መርጬ ኤኒዋን ዊዝ ሊንክ ካልኩት በቀላሉ እዚህ ጋር የምታዩት ሊንክ ጀነሬት አድርጎልኝ ያንን ሊንክ በመጠቀም እዚህ ጋር ያለችውን ኮፒ ሊንክ ብዬ ለሰዎች ሼር በማድረግ ይሄንን ኢሜጅ ሰዎች አክሰስ እንዲያደርጉ ማድረግ እችላለሁ። ከዚህም በተጨማሪ ደግሞ እዚህ ጋር በጣም ብዙ አማራጮች አሉት። ዳውንሎድ ማድረግ ከፈለጋችሁና አዲስ ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ እንዲጫን ከፈለጋችሁ እቺን ዳውንሎድ የምትለዋን በመጫን እየተጠቀማችሁበት ባለው ስልክ ላይ ሊሆን ይችላል ወይም ደግሞ ኮምፒውተር ላይ ዳውንሎድ ያደርግላችኋል ማለት ነው። ከዚህም በተጨማሪ ደግሞ ሌሎች አማራጮች አሉት። እዚህ ጋር ኦርጋናይዝ ማድረግ ከፈለጋችሁ ከሌሎች ፋይሎቻችሁ ጋር እዚህ ጋር ያለው መጫን ትችላላችሁ። ካልፈለጋችሁ ደግሞ ማጥፋት ከፈለጋችሁ እዚህ ጋር ሙቭ ቱ ትራሽ የሚለውን በመጫን ማጥፋት ትችላላችሁ ማለት ነው። ስለዚህ በቀላሉ ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ያለውን ፋይል ወደዚህኛው ዌብ አፕሊኬሽን ላይ በመጫን ሴቭ ማድረግ ትችላላችሁ። ፋይላችሁ እንዳይጠፋ ማድረግ ትችላላችሁ ማለት ነው። በመቀጠል የምናየው የስልክ አፕሊኬሽኑ ነው። የስልክ አፕሊኬሽኑ ላይ ስንመጣ እዚህ ጋር እንደምትመለከቱት የኔ አንድሮይድ ስልክ ነው። እዚህ ጋር በአንድሮይድ ስልክ ላይ ኦልሬዲ ኢንስታልድ ሆኖ ነው የመጣው። ስለዚህ ማናችሁም በስልካችሁ ላይ ማግኘት ትችላላችሁ። ሳምሰንግ እንዲሁም ደግሞ ሌሎች አንድሮይድ ዲቫይሶችን የምትጠቀሙ ሰዎች በቀላሉ ስልካችሁ ላይ ታገኙታላችሁ። ሳትጭኑት ኦልሬዲ ኢንስቶልድ ሆኖ ነው የምታገኙት። ነገር ግን የአፕል ተጠቃሚዎች ከሆናችሁ ስልካችሁ ላይ የግዴታ መጫን ይኖርባችኋል ከአፕ ስቶር ላይ። ስለዚህ ጉግል ድራይቭ ኦልሬዲ በአንድሮይድ ዲቫይሶች ላይ ኢንስቶልድ ስለሆነ ማግኘት ትችላላችሁ። እዚህ ጋር ልክ እዚህ ጋር እንደምታዩት ቺኔች ጉግል ድራይቭ። ስለዚህ እዚህኛው ላይ ስንገባ ወደዚህኛው ኢንተርፌስ ይወስደናል። እዚህም ጋር በጣም ቀላል ነው። እንደምትመለከቱት ቅድም እኔ ኦልሬዲ አድ ያደረኩት ኢሜጅ እዚህም ጋር አለ። ምክንያቱም በኮምፒውተር ላይ ነበር የተጠቀምኩ የነበረው ዌብ አፕሊኬሽኑ። ነገር ግን ጂሜል አካውንቴ አንድ ስለሆነ ፋይሉን በየትኛውም ስልክ ላይ በየትኛውም አይነት ዲቫይስ የትኛውም ቦታ ላይ ሆኜ ማግኘት እችላለሁ ማለት ነው። ስለዚህ እዚህ ጋር ፎቶ አለ። እዚህም ጋር በቀላሉ መጠቀም ከፈለጋችሁ ኢንተርፌሱ በጣም ምቹ ነው። እዚህ ጋር መታችሁ በስልካችሁ ደግሞ ስልካችሁ ላይ ያለውን ፋይል አድ ማድረግ ከፈለጋችሁ እዚች ጋር ያለችውን የፕላስ ምልክት ትጫናታላችሁ። ከዚህ ያስመርጣችኋል ከየት ላይ ነው አድ ማድረግ የምትፈልጉት። ከስልካችሁ ላይ ከሆነ እዚች ጋር ያለችውን የአፕሎድ ምልክት በመጫን ድጋሚ ወደ ስልካችሁ ላይ ወደ ያሉት ፋይሎች ይወስዳችኋል ማለት ነው። እዚህ ጋር እንደምታዩት የስልኮች ያሉትን ፋይሎች እዚህ ጋር አምጥቶልኛል። ስለዚህ የምፈልገውን ነገር እዚህ ላይ መርጬ አድ ማድረግ ይችላል። ዘፈን ከሆነ ከዚህ ማንኛውም አይነት የኦዲዮ ፋይል ከሆነ እዚህ ጋር ካለው የኦዲዮ የሚለውን በተን በመጫን የኦዲዮ ፋይሎችን አድ ማድረግ ትችላለህ። ቪዲዮ ከሆነ እዚህ ጋር ያለውን
ከዛ በተጨማሪ እዚህ ጋር የምናገኛቸው ሌሎች አማራጮች አሉ። እዚች ጋር ያለችውን እዚች ጋር ያለችውን በተን በመጫን እዚህ ጋር ብዙ አማራጮች እናገኛለን። የጉግል ድራይቭ በጣም ሌላው ተመራጭ የሚያደርገው ነገር ምንድነው? ለምሳሌ ብዙዎቻችሁ እንደምትጠይቁት በኢንተርኔት ነው የሚሰራው። ትንሽ ድክመቱ የጉግል ድራይቭ ወይም ደግሞ ኤኒ ክላውድ ስቶሬጅ የሚሰሩት ኢንተርኔትን በመጠቀም ነው። ኢንተርኔትን ካልተጠቀማችሁ አፕሎድ እንዲሁም ዳውንሎድ ማድረግ አትችሉም። ስለዚህ የኢንተርኔት ኮኔክሽን በጣም አስፈላጊ ነው። ነገር ግን ጉግል ድራይቭ ላይ እዚህ ጋር የሚያስቀምጥልን አንድ ኦፕሽን አለ፣ ኦፍላይን የሚለውን በመጫን በቀላሉ እዚህ ጋር ፋይሎቻችሁን ያለምንም ኢንተርኔት ኮኔክሽን አክሰስ ማድረግ እንድትችሉ የሚያስችላችሁ ኦፕሽን ነው። ለምሳሌ ያክል እዚህ ጋር ምንም አይነት ፋይል የለንም፣ ነገር ግን እዚህ ጋር የምታዩትን ኢሜጅ ኦፍላይን እንዲሆን በማድረግ ኢንተርኔት ኮኔክሽን ባይኖርም አክሰስ ማድረግ እችላለሁ ማለት ነው። እዚህ ጋር እንደምታዩት የፎቶ ኢሜጅ ላይ መጥቼ እዚህ ጋር የሶስት አይከን ምልክት አለች። እቺን በመጫን ኦፕሽኖች አሉኝ እዚህ ጋር የሚያቀርብልኝ። እንደምትመለከቱ ብዙ አማራጮች አሉት። ከነዚህ አማራጮች ውስጥ ኦፍላይን ላይ እንዲገኝ ከፈለኩኝ እዚህ ጋር የምታዩትን ሜክ አቬሌብል ኦፍላይን የምትላለች። እቺን በመጫን ኢንተርኔት ኮኔክሽን ባይኖርም ፋይሉን ስልካችን ላይ ባይኖርም የኢንተርኔት ኮኔክሽን ባይኖርም በቀላሉ ከክላውድ ስቶሬጃችን ላይ አምጥተን ወደ ስልካችን ላይ ማስቀመጥ እንችላለን። እንዲሁም ደግሞ በቀላሉ አክሰስ ማድረግ እንችላለን። ስለዚህ እቺን ሜክ አቬሌብል ኦፍላይን የሚለውን ነገር በመጫን እንደምታዩት አሁን ፋይል will be made available offline እያለ ነው። ስለዚህ አሁን ይህንን ኢሜጅ አክሰስ ማድረግ የምንችለው ኢንተርኔትን በመጠቀም ነው። ነገር ግን ኦፍላይን ላይ ኢንተርኔት ኮኔክሽን ባይኖርም መጠቀም እንድንችል አድርገናል ማለት ነው። ስለዚህ ይህንን አክሰስ ለማድረግ ኦፍላይን የሚለው ላይ እንመጣለን። ድጋሚ እዚች ጋር ኦፍላይን የምትለዋን እንጫናለን። በመቀጠል እንደምታዩት አሁን ኦፍላይን ላይ ያለሁት ኢንተርኔት ኮኔክሽን ባይኖርም እንኳን ይህንን ኢሜጅ አክሰስ ማድረግ እችላለሁ ማለት ነው። እንደምታዩት ኦፕሽኖቼ በጣም ብዙ ናቸው። እዚህ ጋር እንደምታዩት ዳውንሎድ ማድረግ ብትፈልጉ እዚህ ጋር መታችሁ ዳውንሎድ የሚለውን በመጫን ኢንተርኔት ኮኔክሽን ባይኖራችሁ ማውረድ ትችላላችሁ። ነገር ግን አስቀድማችሁ ኢንተርኔት ኮኔክሽን ባለበት ሰዓት ላይ አቬሌብል ኦፍላይን የሚለውን ነገር በመምረጥ ኦፍላይን ላይ እንዲገኝ ማድረግ ይኖርባችኋል ማለት ነው። ስለዚህ ይሄን ይመስላል በስልካችሁ ላይ ለምትጠቀሙ። በኮምፒውተራችሁ ላይ ደግሞ ከዚህኛው ከዌብ አፕሊኬሽን በተጨማሪ የኮምፒውተር አፕሊኬሽን አላቸው። እዛም ላይ በቀላሉ መጠቀም ትችላላችሁ። ስለዚህ የጉግል ድራይቭ በጣም ተመራጭ የሚያደርጉት እነዚህ ነገሮች ናቸው። ነገር ግን ድክመቶቹ ቅድም እንደጠቀስኩት የኢንተርኔት ኮኔክሽን አቬለብል መሆን አለበት ይህንን አክሰስ ለማድረግ። ከዛ በተጨማሪ ደግሞ ሴኪሪቲ ላይ ኢሹ ይነሳበታል ጉግል ድራይቭ ላይ። ማለትም የተለያዩ እኛ የምናስቀምጣቸው መረጃዎቻችን በተቻለን አቅም ሴንሲቲቭ ባይሆኑ ይመረጣል። የምናስቀምጣቸው መረጃዎች ለተለያዩ ማስታወቂያ ለሚሰሩ ድርጅቶች ስለሚጋለጥ ማለት ነው። ከዛ በተሻለ ሌሎቹ ነገሮቹ በጣም አሪፍ ናቸው፣ በጣም ምቹ ናቸው እና ከሚሰጠው ስቶሬጅ ሳይዝ አንፃር በጣም አሪፍ ያደርገዋል። በመቀጠል የምናየው ፒክላውድ ይባላል። ልክ እንደ ጉግል ድራይቭ የራሱ የሆነ የዌብ አፕሊኬሽን፣ የሞባይል አፕሊኬሽን እንዲሁም ደግሞ የኮምፒውተር አፕሊኬሽን አለው። የዌብ አፕሊኬሽኑን አክሰስ ለማድረግ በቀላሉ ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ባለው የኢንተርኔት ብራውዘር ላይ ልክ እንደ ጉግል ድራይቭ በመግባት ሰርች ባራችሁ ላይ ፒክላውድ ብላችሁ መጻፍ አክሰስ ማድረግ ትችላላችሁ። የሁለቱም ሊንክ ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ፣ ከዛ ላይ ማግኘት ትችላላችሁ። ልክ ወደ ዌብ አፕሊኬሽናቸው እንደገባችሁ እዚህ ጋር እንደምትመለከቱት የ10 GB ፍሪ ስቶሬጅ እንደሚሰጣችሁ ነው የሚያሳውቃችሁ። ማለትም 10 GB በነፃ ማግኘት ትችላላችሁ ማለት ነው። የጉግል ድራይቭ 15 GB ነው፣ የዚህኛው 10 GB ነው። ያነሰ ቢሆንም ነገር ግን ሌሎች አሪፍ የሆኑ ፊቸሮች አሉት። ለምሳሌ ያክል ሴኩሪቲው ላይ በጣም አሪፍ ነው። የምትፈልጉትን ፋይል ብታስቀምጡ በጣም አሪፍ የሆነ የኢንክሪፕሽን ሜካኒዝም ስለሚጠቀሙ ሴኩሪቲ ላይ በጣም አሪፍ ናቸው። ከዛ በተጨማሪ ደግሞ የዳውንሎድ እና የአፕሎዲንግ ስፒዱ በጣም ሃይ ነው የሚሆነው። ስለዚህ ሌሎች የክላውድ ስቶሬጅ ሰርቪስ የሚሰጡ ነገር ግን የባንድዊድዛቸው ማለትም የኢንተርኔት ስፒዳቸው ዝቅተኛ ነው። ስለዚህ እዚህኛው ላይ ግን ሴቭ በምታደርጉበት ጊዜ ወይም ደግሞ አፕሎድ በምታደርጉበት ጊዜ ፋይላችሁን የአፕሎዲንግ እና የዳውንሎዲንግ ስፒዱ አሪፍ ስለሆነ በቀላሉ አፕሎድ እንዲሁም ዳውንሎድ ማድረግ ትችላላችሁ። ሼሪንጋችሁም ላይ በጣም አሪፍ ነው። የምትፈልጉትን ፋይል አፕሎድ ካደረጋችሁ በኋላ ለሰዎች ሼር ማድረግ ከፈለጋችሁ በቀላሉ ኢዚሊ ሼር ማድረግ ትችላላችሁ ማለት ነው። ስለዚህ 10 GB ስቶሬጅ ቢሆንም ግን ሌሎቹ ፊቸሮቹ በጣም አሪፍ ናቸው ማለት ነው። ስለዚህ ይህንን ዌብ አፕሊኬሽን ላይ አክሰስ ለማድረግ በቀላሉ የጂሜል አካውንት ያስፈልጋችኋል። እዚህ ጋር መታችሁ ሳይን ኢን በማለት መግባት ትችላላችሁ ማለት ነው። ሳይን ኢን ብላችሁ እንደገባችሁ ወደዚህኛው ኢንተርፌስ ይወስዳችኋል። እዚህ ጋር እንደምትመለከቱት በጣም ኢዚ ነው። ይሄኛው ኢንተርፌሱ በጣም ምቹ ነው። የምትፈልጉትን ፋይል በቀላሉ አድ ማድረግ ትችላላችሁ። ዳውንሎድም ለማድረግም በጣም ቀላል ነው። ስለዚህ እዚህ ጋር መታችሁ የምትፈልጉትን ፋይል እዚች ጋር አፕሎድ የምትል አማራጭ አለችው። ስለዚህ እዚች ጋር አፕሎድ የምትለዋን በመጫን ወደ ፋይላችሁ ይወስዳችኋል። የትኛውን ፋይል አፕሎድ እንደምታደርጉ ያስመርጣችኋል።
ከራሳችሁ ከስልካችሁ ወይም ደግሞ ከኮምፒውተራችሁ ከሆነ እዚህ ጋር ያለው browse for files የሚለውን ትመርጣላችሁ። በመቀጠል ወደ ስልካችሁ ወይም ደግሞ ወደ ኮምፒውተራችሁ ወደ ፋይል ማኔጀር ወስዳችኋል። ወደ ፋይል ማኔጀራችሁ ከገባችሁ በኋላ የምትፈልጉትን ፋይል እዚህ ጋር ትመርጣላችሁ። እኛ ቀደም የመረጥነው ኢሜጅ እንምረጥ። ልክ እንደዚህ ፋይሎቻችሁን አፕሎድ ካደረጋችሁ በኋላ እዚህ ጋር ኮምፕሊትድ የሚለውን ስትመለከቱት ኦልሬዲ ኮምፕሊትድ ሆኖልኛል። ስለዚህ ፋይል ኦልሬዲ ስላለቀ ቼክ አደርገዋለሁ። እዚህ ጋር መጥቼ እዚህ ጋር እንደምታዩት ኦልሬዲ አሁን ኢሜጅን አፕሎድ አድርጎልኛል። ስለዚህ እዚህ ጋር መጥቼ አክሰስ ማድረግ እችላለሁ ማለት ነው። ይሄው እንደምትመለከቱት ፋይሌን ኢሜጁን አፕሎድ አድርጎልኛል። ስለዚህ ከስልኬ ላይ ወይም ደግሞ ከኮምፒውተር እንደሚጠፋብኝ እዚህ ጋር መጥቼ ማግኘት እችላለሁ ማለት ነው። ስለዚህ ልክ እንደ ጉግል ድራይቭ እዚህኛውም ጋር ማንኛውንም አይነት ፋይላችሁን ኤኒቲንግ ቪዲዮ ሊሆን ይችላል ኦዲዮ እዚህ ላይ አፕሎድ ማድረግ ትችላላችሁ። ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ቢጠፋባችሁ ሳታጡት በማንኛውም ዲቫይስ ወይም ደግሞ በማንኛውም ቦታ ሆናችሁ አክሰስ ማድረግ ትችላላችሁ። እንዲሁም ደግሞ ለሰዎች ሼር ማድረግ ከፈለጋችሁ እዚህ ጋር መታችሁ የኛውን ሰሌክት በማድረግ እዚህ ጋር ሼር የምትል በተን አለች፣ ሼር ማድረግ ትችላላችሁ። ሌሎች ተጨማሪ ስልካችሁም ካሉ አንድ ላይ በመንካት ሼር ማድረግ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ሌሎች ፊቸሮች አሉት። እዚህ ጋር እንደምታዩት ብዙ አማራጮች አሉ። ፎልደሮችን አድ ማድረግ የምትፈልጉበት ጊዜ እዚህ ጋር ፎልደር የሚለውን በመምረጥ አድ ማድረግ ትችላላችሁ። እንዲሁም ደግሞ እዚህ ጋር እንደምትመለከቱት ዳውንሎድ ማድረግ ከፈለጋችሁ ራይት ክሊክ በመንካት ወደ አዲሱ ስልካችሁ ሊሆን ይችላል ወይም ደግሞ ወደ ማንኛውም ዲቫይስ ሊሆን ይችላል ለሰዎች ሼር ለማድረግ ከፈለጋችሁ ዳውንሎድ አድርጋችሁ በሌላ ሶሻል ፕላትፎርም መላክ ትችላላችሁ ማለት ነው። እንዲሁም ደግሞ በስልካችሁ መጠቀም ለምትፈልጉ የሞባይል አፕሊኬሽን ስላላቸው ቀጥታ ስልካችሁ ላይ በመግባት ፕሌይ ስቶር ላይ ፒክላውድ ብላችሁ በመጻፍ ማግኘት ትችላላችሁ። እዚህ ጋር እንደምትመለከቱት አሁን ኦልሬዲ የኔ ዲቫይስ ፒክላውድን መጫን የሚችልበት ዲቫይስ አይደለም። የአንድሮይድ ቨርዥን በጣም ዝቅተኛ ስለሆነ ነው። እናንተ ላይ ግን ይሰራል። ስለዚህ ፒክላውድ ብላችሁ በመጫን በስልካችሁ አክሰስ ማድረግ ትችላላችሁ። ነገር ግን የእናንተም ዲቫይስ የማይመጥን ከሆነ ወይም ደግሞ የእናንተ ዲቫይስ አንድሮይድ ቨርዥኑ ወይም ደግሞ ስፔኩ የማይመጥነው ከሆነ በቀላሉ የዌብ አፕሊኬሽኑን በመጠቀም በማንኛውም ዲቫይስ አክሰስ ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ ሁለቱ በጣም አሪፍ የሆኑት የክላውድ ስቶሬጅ ሰርቪስ የምናገኝባቸው ናቸው። ከነዚህ በተጨማሪ ሌሎች ብዙ አሉ። እነ አይስ ድራይቭ፣ ሜጋ የሚባሉ አሉ። እነዚህ በጣም ብዙ ናቸው፣ ግን እነዚህ በጣም አሪፍ የሆኑትና ብዙ ሰው የሚጠቀማቸው ስለሆኑ ነው ያቀረብኩላችሁ። ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎችን በሚለቅበት ጊዜ የሚደርሳችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።